የአዲስ አበባ ከንቲባ ቢሆን የመጀመሪያው ቀን ምን ሊሰራ ይችላል? እንዲህ መሬቱን ቸበችባል። እግዚአብሔር እንዳለ ፎሽሬ ፎሽሬ እኔ ምን ተረ ይሄ ተጠይቀኛል እንደዚህ እንዳለ እንደ አጨሾ አጨሾ እንዴ ምን ሆነ? ከሰውነ ክፍል ምን እንደወደዋል? ማሽኔን ማሽኔን ነው ታምሩ። ምን አይነት ሴት ይመቻል? ቂጣም ሴት በጣም ደስ ይለኛል። አሁንም ጠይቀን ጥያቄዎች ወዲያ ወዲያው ተመልስልኛል። እሺ ጃ አርቲስት ባይሆን ምን ይሆን ነበር? ሌባ ነበር መሆኑ። የምታደንቀው አክተር ኢትዮጵያ ውስጥ? የማደንቀው አክተር ራሴ ነው። ማን አለ? እኔ ብቻ እኮ ነው ያለሁት። ማን አለ? ማን እኮ ነው? የምትወደው ምግብ አይነት? የምወደው ምግብ ስጋ በጣም ወዳለሁ። ለአንድ ሳምንት ብር ማግኘት አትችልም ተብለህ ኪስ ውስጥ 100 ብር ቢቀር ምን ታደርግበታለህ? ይቷረክ ከከሱ በደራለሁ ከግሮሰር ጋር እንደዛ አረቅ ምጣጣ ከሱ ተበደሪ ምን ሆነ ለምደን እንዴ? ቤት ውስጥ ስንት መጽሐፍ አለ? አብዙ ነው። በጣም ብዙ ነው። ስንት? ከአራት ሺህ በላይ መጽሐፍ አለ። በፊልም ስራ ውስጥ የማትረሳው አጋጣሚ? እኔ እንጃ እንዳለ አጋጣሚ የተሞላ ነው ሁሉም ስራዎች ላይ አጋጣሚ። አክቹአሊ አንድ ተራኝ የማትረሳው አጋጣሚ ማረሳው ደስ እንዳለሽን ስንሰራ ናዝሬት ነበር የሰራነውና ፕሮዲሰሩ በራብ ሊገልን ሩዝ ነበር የምንበላውና ሩዝ ፕሮዳክሽን የሚባለው አረሳው መስና አጋጣሚ ደስ እንዳለሽ እኔ ማንዴላ ፋንታስን ታየውና ሰገን ነው የሰራነው። እሺ አሁን ላለበት ደረጃ ማን አስተዋጽኦውላ? ማንም ማን ራሴ ነኝ። አፈር በልቼ ነው እዚህ የደረስኩት። እሺ ጃ ምን ያስፈራዋል? ማጣት። ከእንቅልፍ ስትነቃ መጀመሪያ የምታደርገው ነገር? ሽንቴን እሸናለሁ። ሽንት ቤት ገብቼ ሽንቴን እሸናለሁ። ጃ የአዲስ አበባ ከንቲባ ቢሆን የመጀመሪያው ቀን ምን ሊሰራ ይችላል? እንዲህ መሬቱን ቸበችባለሁ። እግዚአብሔር እንዳለ ፎሽሬ ፎሽሬ እኔ ምን ተረ ይሄ ተጠይቀኛል እንደዚህ እንዳለ እንደ አጨሾ አጨሾ እንዴ ምን ሆነ? በቀን ውስጥ ሳታደርግ የማትቀረው ነገር? አረቄ ሳልጠጣ አልውልም። ምን ያስደስታል? መጠጣት። ለአንድ ቀን ኢትዮጵያን አስተዳደር ብትባል ምን ታደርጋለህ? አለ ማርያም ደሳለኝ ፍሬድ መልሼ ጠቅላይ ሚኒስትር አደርጋለሁ። ስለማይ አይውስ ጃ ታፈራለህ? አላፍርም። እንዴ ለምን ማፍራው? ከሰውነ ክፍል ምን እንትወደዋል? ማሽኔን ማሽኔን ነው ታም ወደዋለሁ። ምን አይነት ሴት ይመቻል? ቂጣም ሴት በጣም ደስ ይለኛል። ጃ አግብቷል? አረ አላገባም። ያስማ ምን ነው እብድ ነህ እንዴ? ለምንድን ነው አገባው? ልጅ ነው ለራፈል? አረ በወልድ እንደኔ ርኩስ ነው ይገለኛል። እንዴ እብድ ነህ እንዴ? የምትወደውን የምታደንቀው ሙዚቀኛ? ኤፍሬም ታምሩ። ከምታደንቀው ሙዚቀኛ የምትወደለት ስፔሻል ዘፈን? የኤፍሬም ታምሩ ቢልልኝ የሚለው ብታንጎራጉርልኝ። ስለ ቢሊልኝ ዘፈን ዮርዳኖስ የምትባል ልጅ አፍቅሬ ቢሊልኝ የሚል ፍሬምን ዘፈን በወረቀት ጽፌ ሰጧት። ከዛ ጠላችኝ ጠላችኝ በቃ በዛ በዘፈኑ የተነሳ ማለት ነው። ኢትዮጵያ ውስጥ ወደፊት ከማን ጋር መስራት ፈልጋለህ? ከፈለቀ አበበ ጋር ብሰራ ደስ ይለኛል። ፈለቀ አበበ፣ ሽመልስ አበራ አሉ። ከማንም ጋር ስትሰራ ደስ ይላል። አክቹዋሊ ሞር የምትመኛል? እንትና ጋር ብሰራ በጣም ደስተኛ ነኝ። እኔ ከግሩም ዘነበና ከሽመልስ አበራ ከፈለቀ አበበ ከሶስቱ ጋር ብሰራ በጣም ደስ ይለኛል። ኢትዮጵያ ውስጥ በጣም የምትወደው ዳይሬክተር የምታደንቀው? ቅድስት ይልማ። ከሴቶች የምትወደው ተዋናይት? እድል ወርቅ ጣሰው። ጃ በላይፉ የሚያስደስተው ነገር ማንበብ? በቃ በጣም ማንበብ በጣም እወዳለሁ። ማንበብ ማንበብ በጣም እወዳለሁ። በጣም ያስደስተኛል። የማን መጽሐፍ ትወዳለህ? አይ እንትን ነው እንደዚህ አይነት እኮ ጥያቄ አይጠይቅም። ምክንያቱም ብዙ አይነት መጽሐፎች አሉ አይደል? እስካሁን ከወደድከው መጽሐፍ? እመጓ። እመጓ? አዎ። ደራሲው ማነው? አለማየሁ ዋሴ። ዋሴ? አዎ። በአካል አግኝተኸው ታውቃለህ? አላውቅም። ምን ማለት ትፈልጋለህ? ከመጓ በኋላ ባይጽፍ ጥሩ ነበረ።
አሁን ከመጓ በኋላ ዝጓራን ጽፋል መርበርት ምናምን አያምርም። ያተቹ በጣም አሪፍ ነበር የመጓተች እና በቃ በህይወቴ የወደድኩት መጽሐፍ እሱ አክቹአሊ መጽሐፎች ወዳለሁ አንተና አትል ያገር ውስጥም የውጭም አነባለሁ ደስ ይላል በጣም የሚያዝናና አክተር በጣም የሚያስቀ ፍርስ የሚያረግ ከአገር ውስጥ ነው ከውጭ ከአገር ውስጥ አንድ ከውጭ አንድ ከአገር ውስጥ ማንዴላ ደስ ይለኛል ከውጭ ከውጭ እንትን ፖል ብራንት የሞል ኮፕ ምናምን የሰራው ወፍራሙ አክተር ግሮን አፕስ ላይ ያለው አዳም ሳንድለርም ደስ ይለኛል አክቹአሊ ኮሜዲ ዘውግ ያላቸው አክተሮች በጣም ነው የሚስማሙኝ በጣም ደስ ይለኛል። በሲሪየስ ሙቪ ጆን ትራቮልታን በጣም ወደዋለሁ። ጆን ትራቮልታን በጣም ደስ ይለኛል። ጃ ብዙ ጊዜ ኮሜዲ ፊልም ነው የሚሰራ። ለምን ትራጀዲ ያሰራ? አሮን ነው አላት። ወይ እንደዛ አይነት ድርሰት ስለማይመጣ ይሆናል። ደራሲዎች ይዘው የሚመጡት አብዛኛውን ስራ ከኔ ፊዚካል አፒራንስ ጋር ከኔ እንደዚህ ሰውነት ጋር መሄድ ምናምን ለቀልድ የሚሆን ነገር ምናምን ነገር ነው ይዘው የሚመጡት እና እንጂ ደስ ያው ለምሳሌ መባን በትምህርት ያበደ ልጅ ሆኜ ነው የሰራሁት። በጣም ከባድ ካራክተር ነው። አክቹአሊ ጥሩ አስተያየት ተሰጥቶኛል በመጽሔቶች በጋዜጦች ላይ ምናምን ስለ መባ ሲያነሱ ስለ እኔ ያነሳሉ ምናምን እና አብዶ መስራት ወጣ ያለ ለዛን መባን ወዷሉ ያልኩት ኦልሞስት ትራጀዲ ብለው በትምህርት አብደ መስራት ኦልሞስት ኮሜዲ ይዘት የለውም ራሱ እና አሪፍ ነው። ድርሰት ከመጣ ትሰራለህ እኮ ከተዋናይ ማለት እኮ የተለያየ ገጸ ባህሪዎችን የገለበትክ መጫወት ማለት ነው። እንደ ተዋናይ ደግሞ የተሰጠህን ሁሉ በብቃት መስራት ትችላለህ። እንደዛ ይመስለኛል። አይ ቲንክ እሺ። ጃ ከሰራቸው ፊልሞች የምትወደውን አንድ ጥራለህ። ለመባ ነው። ለምን ወደው? መልእክት አለው። እስከዛሬ ከሰሯቸው ፊልሞች መልእክት ያለው ፊልም ድርሰቱም ጥሩ ነው። ከጥሩ ሰዎች ጋር ነው የሰራሁት። ከጥሩ ዳይሬክተር ጋር ከቅድስት ሲልማ ጋር ነው የሰራሁት እና በጣም እወደዋለሁ። እሺ ጃ ላጤነት እንዴት? አሪፍ ነው። በስማ የት ገባ የት ወጣ ምናምን ነገር ምናምን የለውም እና ደስ ይላል። በቃ ፈታ ዘና ምናምን ነው የምትለው እና ደስ ይላል። ላጤነት አሪፍ። ባቡጄ እና ጃ የሚያመሳሰላቸው ነገር አለ? ምን ባላ? እስኪ ጥያቄውን ክሊር አድርገው እስኪ። ባቡጄ ሼፉ ቁጥር ሁለት ላይ ባቡጄን ካራክተር እና የጌታቸው እጅጉ ጃ የሚያመሳሰላቸው ነገር አለ? አክቹአሊ ያን ሼፉን ስንሰራ አብዛኛውን የራሴን እንዳለ ማለት ይቻላል ራሴን የጻፍኩት የራሴን እና ከዚህ በፊት ቪዲዮ ቤት ተረጉም ነበረ እና ያኛውን ነው አምጥቼ ወደ ሙቪው እንትን ያልኩት እና ደሴም ነው። እዛ ሙቪም ላይ አራዳ ነኝ፣ ኖርማል ላይፍም ላይ አራዳ ነኝ ምናምን ነገር። ሼፉ ሁለት ላይ የህንድ ፊልም ተርጓሚ ካራክተር ነው የተጫወተው። አንደኛ ትችላለህ? አልችልም። ግን ያው ምን በህንድ ፊልም ለመተርጎም በጣም ቀላል እኮ ነው። በቃ እንደዚህ እንደዚህ ምናምን ብሎ ካለ ተቆጣ ማለት ነው። ትሞክራለህ? ምንም አልሞክርም። ግን በቃ ምን ድፍረት ነው እኮ የሚያስፈልገው ህንድኛ ለመተርጎም። ድፍረት ነው የሚያስፈልገው። ስለዚህ የኔ ፍቅር አለም ላይ እንዳንቺ የምወደው የለም። ለምን ማታ አራት አንበላ ይሄንን በህንድኛ በል? አረ ካቢ ኩሽ ካቢ ጋም በለው እንደዚህ አይነት ጥያቄ አለ። ጃ ምን አይነት ሰው ነው? ከሰው ተግባቢ፣ በጣም ከሰው ተግባቢ፣ ሰው የሚወድ ለሰው የሚያዝን ማለት እንደ ሙቪ ብቻ ሳይሆን ኖርማልም በጣም ለሰው አዝናለሁ። በጣም ማለት ነው ቶሎ ይሰማኛል ምናምን ነገር። በቻልኩት መጠን ሰዎችን ማገዝ ፈልጋለሁ። አክቹአሊ ማለት
ፋይናንሻል ባይሆንም በአይዲያም ሊሆን ይችላል። ፋይናንስም ካለኝ እጅ ላይ ተካፍለ መብላት የለትዬ ልጅ ነኝ። አንደኛ በዛ ላይ የለትዬ ልጅ አራዳ ልጅ የጎተራ ዝም ብሎ ፋራ ሰፈር ነው። የጎተራ ኮንዶሚኒየም ፋራ ብቻ ነው ያለው እና የለትዬ ልጅ ስለሆንኩ ተካፍለ ትበላለህ ከሰው ጋር። ይሄ ነኝ እኔ። እሺ፣ ጎረቤት ስልክ ፈልጎ ሄደ ያጋጠመህን አጋጣሚ አጫውተኝ። ብዙ ያጋጥማል፣ ግን ማረሳው አንድ ማርታ የምትባል ልጅ ቅዱስ ጊዮርጊስ ትምህርት ቤት እያለ ወደጃት ስልክ የጎረቤት ሰጧት እና አጋጣሚ የማርያም ማህበር ነበረ ማዛ ላይ ማለት ነው። እዛ የእሳቸው ስልክ ደግሞ ቲኤልሲ ላውድ ነው እና ሄጄ ደወለች ምናምን ተጠራው። በጣም ጉድ አሉ ሰዎች ምናምን ነገር እና እዛ ሄሎ ምናምን አልኳት። እዛም የሀብታም ልጅ ምናምን ስለሆነች ትሞላቀቃለች ምናምን ነገር እና ሄሎ ምናምን አለች። አንተ ግን ምን ሆነ ነው ሴክስ እናርግ ስላለን አኩርፈ ነው እንዲ ምናምን አለች። ሰው ላይ አቤት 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 አለ። በቃ ጎረቤት ጠላኝ፣ ቂጡን ሳይጠርግ ዘሎ ሴት ጠሉኝ ጠሉኝ ምናምን አረሰማ። አክቹዋሊ አሁን ምጠቅን ጠቄች ጃይ በጫጫን መልስ ነው ፈልገው። ወይኔ ቆይች ሊ ስታምር እዚህ ህንፃ ላይ እኮ ምን እንዳለ እኮ ነው ግራ የሚገባኝ። ጃ ግልጽ ሰው ነው? ጃ ምን ያሳፍረዋል? ምንም። ቆይ አንዴ ልጠጣ። መጨረሻ ላይ ማለት የምትፈልገው ምንም ማለት ለመን ምን ማለት ፈልጋለሁ? አሁን የጠጣውበትን ከፍላችሁ ሂዱ። ምን ማለት አልፈልግም። አንተ ብላ በእናትህ ጣፋጭ ነበር ደህና ነገር አይደለም እንዴ አንተ? እስኪ በይም ብላና አከራይትን ደረትን ነፋ አድርገህ አናግራቸው። ይሄ እንደዚህ ከስክሳትኝ ወደዛ አልበደው ምን አባቱ አታየውም እንዴ? ለዛ በደው አንተ ወይ ዘርፉ ዘርፍዬ። ማነው ዘርፉ? ማነው መካሽ? እኔ አንተ መከስከሻ ነኝ። እኔ ሶል ነኝ። እኔ ያው ሶል ፕሮቫይደር። እኔ ደግሞ ማይክ ነኝ። ኧረ እባክህ እኔ ምኑ ምንድን ነው ግን የሁላ ነገር ምንድን ነው? ምት ቢራ ነው ምንድን ነው? አይ ማለት ከመቼ ጀምሮ ነው እንደዚህ? ማን እኛ አንጠጣ? ከጠጣን እኮ አገር ነው የምትጨነቁ አባቴ። እንዴ ተጠጣላችሁ ማለት ነው? ሚሪንዳ ረጤነት። አረ አይሻለን ቢሪንዳ። አንተ ቀልደ ሞታል። እና ይሄ ሁላ ቢራ ምንድን ነው? ባኬን አይደለም የቴቴ የወንድም ልጅ ነው ምናምን መቶ ልጋብዝ ብሎኝ እኔ ሚሪንዳ እየጠጣው ነው። አሁን አንተ ከአንዴ ከዳቦና ሻይ ወደ ሚሪንዳ ፕሮግረስ ታደርጋለህ? ምን ይጀምራል? ምን አለ አሁን ሚሪንዳ ከሚገዛ እንደው ሽሮ ሜዳ ወስዶ ሙሉ ልብስ ቢያለብስ አይቻልም? ሽሮ ቢያስፈጭልህ አንተ ይሁን አንተ አይሁን ችግኝ ነገር ነሽ። እሺ ሮፍና አንተ ደግሞ ከአንተም ብሶ ይሄ ንቅሳት ነው። ዳንጎቴ ጠንቋይ ጠንቋይ ነገር ነው። ምንድን ነው? እንዴት ምንድን ነው? 10 ብር ነው። ትቀልዳል? ቁርሰተን በልጅ ትተፋ። አንተ እኔ እንዴት አፈር አባቴ ይበልሳል? ምንድን ነው አፈር አባቴ? እኔ የሰራውን ሰው እንደዛ አይደል? ጀምር በቃ ይጨመርልሃል ተባልክ። አረ በቃ ያው እሺ። አሁን ምንድን ነው የማደርገው? አረ እባክህ እና ትቀልድ የለ እንዴ አንተ? ምንም አልሰራም። ይሄን ጨምርልኝ።
አንተ እንድንት እንደዚህ አይነት ነገር ነው ያለው እንደዚህ አይመቸኝሽ አረ ባክ ቾኬን ማሲ ዘንዶ ማን ነው አንተ ነው እኔ እና ውብ የርማስ እንዴት ብለህ እንደዚህ ብለህ ታዘኝ